ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት ለቅዱሳን ሐዋርያት ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህ ችለት በረከት ረድኤት ለሁላችንም ያሳትፈን አሜን። እንደ እግዚአብሔር ቅዱስ ፈቃድ ለዚች ጥቂት ደቂቃዎች የእግዚአብሔርን ቃል እንማራለን። እኔ በታናሽነት በፊታችሁ ለመታዘዝ ቆምኩ እንጂ ከጀርባዬ እጅግ የከበሩ መምህራን አሉ። እነሱ በፍጻሜው ያስተምሯችኋል። ዛሬ በተነበበው ወንጌል መሰረት አድርገን ጥቂት ነገሮችን እንማራለን። እናንተ በምሽት መርሃ ግብር እንደምትመጡ ተስፋ አደርጋለሁ። ምክንያቱም ሰፊውን ትምህርት በምሽት መርሃ ግብራችን የምንማር ይሆናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለምትበሉትና ስለምትጠጡት ደግሞም ስለምትለብሱት አትጨነቁ ብሎናል። ዛሬ በቅዳሴው ክፍል የሰማነው ወንጌል ይህ ነው። ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት አትጨነቁ። ይህንን የሰማይ አባታችሁ ራሱ እንደሚያስፈልጋችሁ ያውቃል። ወፎችን እንኳን ተመልከቱ፣ ጎተራ የላቸው፣ አይዘሩ፣ አያጭዱ፣ እህልም በጎተራ አይከቱ። ግን ተመልከቷቸው፣ የፈጠራቸው ይመግባቸዋል እኮ። እናንተ ታዲያ ከወፎች አትበልጡምን? ይለናል። ደግሞ መልስ ያደርግና አበቦችን ተመልከቱ ይላል። እዩዋቸው፣ ዛሬ ታይተው የሚጠፉትን አምረው የሚረግፉትን ደምቀው የሚወይቡትን አበቦችን ሳሮችን እንኳን ተመልከቷቸው። እንዲህ እኮ የሚያስጌጣቸው ፈጣሪያቸው ነው ይልና ታይተው የሚጠፉትን እንዲህ ካሳመራቸው እናንተንማ እንዴት አሳምራችሁ፣ እንዴት አለብሳችሁ። ለሳሮች የታመነ ለአበቦች የታመነ ታይተው ለሚጠፉት የታመነ ለእናንተማ እንዴት ልብስ ይነፍጋችኋል ነው የሚለው። ወገኖቼ እንዴት እጅግ የሚያጽናና ቃል ነው መሰላችሁ። እግዚአብሔርን ያህል ጌታ ይዘን ብዙ ተጨነቅን እኮ ምዕመና። እስኪ አስቡት፣ ነፍስን የሰጠኋችሁ ምግብ ከለከላችኋለሁ ወይ እኮ ነው የሚላችሁ። ሳትጠይቁኝ ፈጥሬያችሁ፣ አምጣኝ ሳትሉኝ አምጥቻችሁ፣ ካለመኖር ወደ መኖር ፈጥሬያችሁ የምረሳችሁ ይመስላችኋል እኮ ነው የሚላችሁ። ነፍስ ከምግብ አትበልጥም ወይ?
سونتس كلم ساتلكم وي لنفساتشو يتعمم كلاتشو مغيب نفكاتشو هلا وي كرومي لو اسكيت ملكتو نان تورتلوك ساويا اكزيابير نفاسون مشاكوا طباتو يوكا اكزيابير كرمتون مشازل لوباتو يوكا اكزيابي هي يميا نسلبتن سحايون مش ساتوك اسقر طوات يوكا اكزيابير يمي ليبتن نفاسون مش كالكلوت يوكا نفاسينا نفسل لا تحلو ساينا وتعلا تحلو قل بركتو زنام مورتو اقل بركتو مجا فرقو باتشو كنو ميلي اكتت انا قوتو رفصايا نفسي ستن مجم مستدعي السانو سنان كاراتو بحرياتي فترة ليه سنستجع دعال النانتر يمي من قول على الرجل دم ينسو تعمد اللاتشو يمي من قول على الرجل يمي ينسو ينفقر على اللاتشو تصمع اللاتشو وغمتي سنان كاراتو بحرياتي فترة ليه سنستجع دعال النانتر سنان مفقر من قول لبس يمي كده لبس بيمي للاو لبس سيمي للاو اندي تكاد كلاچو عالو كورو بلاچو سيقام اسنسطو نفسنا وعدو بمن قست سماي لزل عالم يانو رنا ملاك ينقل يفلقر ينفقنا بلاچو اكزيابير انجاباچو تسموط عالاچو اكزيابير ما يلن تروط عالاچو فيندري كوبايا ها يكلكلاچو الزياريه اتتشنقوا باكاچو وغروچي سغاون لقرسلي جيمون استمافسسي تامنل اهون لدقي فيندري لكوبايا ها يتاما راسون يسكن قدس باولوس وله ثواني مو تسقل بلو ليجون لبطا صالوا في ستة لينا لنات أمي تلكلوا نقر عنه ليجون يرر لان ليجون يتكرى أهم بمكن مكنيات زيابي للتامة بمكن مكنيات زيابي للتامة بلمس مكنيات زيابي كان المطرق سويا بورس ستون قوى بابلان قوى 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 إني كاتجمعتشو إني أنا ماني تعود موتشي إيه تتألق أشو كيراتكو سلام من الناس سلام تتألق أشو أنا كاتشو ناتكادو من الغلال من التألق يا راتشو أنا كاتشو ناتكيرو من الغلال من التألق يا راتشو لازم يرجع راتشو ناتسكو من الغلال من التألم يا راتشو من المزاتنا بس قوار أتتعلمو إزيالي رقوار لك أتشينو سنعوني ستن إلا ما يستن جموني ستن إلا ما يستن كتفك وتعافكو ينع تفك وكوين يبنتا كتفك وتعاف تفك وتسلكوين تاريا ينزو تنكاك برد إنيا يكبرنا والباندي تشلا إلنا وترى ما يقولهم باونة وجهي مولا كما نتقالوا كيف نتفاهم
እግዚአብሔርን እንደነለው እንጂ ባዶ ይሆን እንኳን እግዚአብሔር የችግሩን ዘመን ያሳልፋል አይተናል እኮ እግዚአብሔር አጣስተውሷትም ያቺ ይሰራቷል ሲል ያ ባታው ያስመጣ ለኔ እንኳን አላደረሽ ይችላል ምን አለችው እሷ በማሰሮ ጥቂት ዘይት ነው ያለው በማድጋውም ጥቂት ዱቄት ነው ያለው ለኔና ለልጄ ጋግሬው በልተን ልንሞት ነው የተዘጋጀ ነው አለችው በጣም የለም ወርዷል እንኳን ላንተ ልሰጥ ለኔና ለልጄ ማይበቃ እሷን ብቻ በልተን ልንሞት ተዘጋጅተናል አለችው ግድ የለሽን ስጭኛል አለ ይህ ባህታዊ እኮ በረሃ የታጠቀ ነው ይህ ባህታዊ እኮ በጾም የኖረ ነው ስስታ ሞሮ እኮ አይደለም ከአንቺ ቀድሜ እኔ ልብላሉ ሊባርክላት እኮ ነው እናንተ አስራት በኩራት አውቆ የሚላችሁ እግዚአብሔር ሊነጣችሁ ፈልጎ መስዋዕቷ ሊባርካችሁ እኮ ፈልጎ ነው ዘጠኙን ሰጥቶ አንዱን የሚወስደው አንዱን እንኳን ዘጠኙን ሊባርክበት ነው ስስታ ሞሮ እኮ አይደለም እዩ በቃ ጨከና ለዛ ባህታዊ ስታደርግ ማሰሮ ዘይት አልጎደለም የማድቀው ዱቄትም አላለቀም ወገኖቼ መሬትን የምናምናትን ያክል እግዚአብሔርን አናምነው እወዳለሁ አለ ወረደ እጠመቃለሁ አለ ተጠመቀ እሞታለሁ አለ ሞተ እነሳለሁ አለ ተነሳ አረጋለሁ አለ አረደ እመጣለሁ አለ ይመጣ ይህን ሁሉ ካለን አትጨነቁ ሲለን አናምነው የረሃቡ ዘመን እስኪያልቅ ድረስ ማሰሮ ከዘይቱ አልጎደለም። እመኑት እንጂ መሶብ ላስቲካችሁ እስኪቀር ድረስ እመኑት እንጂ አይጎልባችሁ። እግዚአብሔር ነው አምላካችን፣ እግዚአብሔር ነው ጌታችን። አትጨነቁ እኮ የሚለው በመላው ዓለም በሰለጠነው በዚያ በጃፓንና በቻይና ብዙ ሰው የሚሞተው በምን እንደሆነ ታውቃላችሁ? በስራ ጫናና በስራ ብዛት እኮ ነው። አብዛኛው ሰው ራሱን የሚያጠፋው አብዛኛው ሰው በስራ ጫና የሚጨነቀው አምላክ እግዚአብሔር እኮ ስለሌለው ነው። እኛ የኖርነው እኮ ቤተክርስቲያን ስላለች ነው። አትጨነቁ ያለች በየሳምንቱ የምትነግረን እንጂ እንደኛ ድህነት አሁን እንኖር ነበር። ያ ገጣሚም እንዳለው ድሃ እንኳን እኮ ተከፋፍሏል። ድሃ ብቻ አልበቃም፣ የድሃ ድሃ የሚል መድር መጥቷል። እግዚአብሔር እንግዲህ አማን ያኖረና እስራኤልን ተመልክቷቸው እናንተ በዘመነ ብሉይ ከነበሩት ከእስራኤል ዘስጋ አትበልጡም እንዴ? በዘመነ ብሉይ የነበሩትን እስራኤልን ተመልክቷቸው በምድረ በዳ መራቸው እግዚአብሔር። ዘር ባልተዘራበት ቦታ ወሰዳቸው እግዚአብሔር። እርሻ በሌለበት ቦታ ወሰዳቸው እግዚአብሔር። ጭንጫ አለት ባለበት ቦታ ውሃ በሌለበት ቦታ መራቸው እግዚአብሔር። ውሃ በሌለበት ቦታ ምትመራ አንተ አምላካችን፣ እርሻ በሌለበት ቦታ ምትመራ አንተ መጋቢያችን። አዎ የአርባ ቀኑ አርባ ዓመት ቢሆንብን እንኳን አንተ አምላካችን አንክድህም። እባቸው አርባ ዓመት ሙሉ አልዘሩ፣ አርባ ዓመት ሙሉ አላጨዱ፣ አርባ ዓመት ሙሉ ጎተራ የላቸው፣ አርባ ዓመት ሙሉ ውሃ የላቸው። እጅግ ይደንቃል። መና እያወረደ መገባቸው። ምን አደረገ? ከጭንጫ አለት ውሃ እያፈለቀ አጠጣቸው። የምታመልኩትን አምላክ ወቁት፣ እግዚአብሔር ነው። ከጭንጫ ውስጥ ውሃ ቢያወጣ ከደረቀ መሬት ውስጥ ከባህር ላይ መና የሚያዘም ከደመና የሚያወር እግዚአብሔር ቢገላበጥ እንኳን እናምረዋለ። በረሃ ቢሆን እንኳን እናምረዋለ። ባዶ ቢሆን እንኳን እናምረዋለ። እግዚአብሔር ነው አምላካችን። አራቱን ሙሉ እግዚአብሔር ያሳያችሁ። ሽንኩርት ይናፍቃሉ፣ እግዚአብሔር ይዘው ሽንኩርት ይናፍቃሉ። መና ይዘው ሽንኩርት ይናፍቃሉ። ስጋ ድርጭት እየወረደላቸው ሽንኩርት ይናፍቃሉ። ከእግዚአብሔር ጋር እየተራመዱ ግብፅን ይናፍቃሉ። እነዚህ ናቸው እግዚአብሔር ያስቸገሩት። አጠገባቸው ሆኖ ማያውቁ
እየሰበኩለት ማይረዱት ቀን በቀን ያስቀደሱ ማይጠጉት እየቀረቡት ያልተረዱት እግዚአብሔር ለማቆ የእግዚአብሔር አገልጋዮች እንዳሉ እስራኤል አላወቁትም መና ያወረዳ አላወቁትም ጀመና ያዳረደ ለመልባል ያወረደ አላወቁትም አቤት ምንኛ ከባድ ነው እየነገበ ማለት ነው ጠፋን ስንል አላኖረንም ተቃጠልን ስንል አላቆያችሁም እግዚአብሔር እናንተ የለኩ ከተማ ነው አለው በአደጋ ጣሮች ጠፋን ብላችሁ አልኖራችሁ ምንም የለ ብላችሁ አልቀጠላችሁ እንደሰማው አበቃልን ብላችሁ ይሄ በዚህ በኮቪድ ወራት ተፋን ምን አለበት ስንት በጣም ድርጅት አስፈጻሚዎች እኛ ለመንበር ተፍ ተፍ ይሆን ነበር እግዚአብሔር ነው ተራዎች ወደ ባህር ቢገቡ እንኳን ነው በበረሃውስ ቢመራችሁ እንኳን ነው ሂዱ ሲላችሁ ነው የት ነው ልትወስደኝ መልካም ቁማ ምንድን ነው አላሁም ቋራም ተመልከቱ ወደ ከነአን ሂድ ሲለው ምን አይነት መሬት ነው አንድ እግዚአብሔርን የማያምን ሰው መንገድ ላይ ይጠብቃቸውና
በነነው የሰሞን የሚተረከውን የቅዱስ ዮናስን ታሪክ ይተችላቸው ጀመር። ማያምን ሰው ነው ምን አላቸው መሰላችሁ? እናታችን አቤ ለሞሙ አሳ አንበሪ ዮናስን ዋጠው ከዛ ደግሞ ተፋው ሚለውን አሁን ያምናሉ አላቸው አሉ። እናታችን ምን ብለው መለሱ? ልጄ አንተ የገረመ አሳ አንበሪው ዮናስን ዋጠው ከዛ ተፋው ሚለው የገረመ እኔ ግን እግዚአብሔርን ነገሩ ቢገራበት እንኳን አምነዋለሁ። እንዴ ዮናስ አሳ አንበሪውን ዋጠው ከዛስ ዮናስ አሳ አንበሪውን ተፋው ሚለው ቢገራበት እንኳን እኔ አምላ